Young, Virgin, Ambrose, Virgin, Yalek, Virgin, Unet, Virgin, Yemi Messel, Virgin, Yoshen, Virgin, Tarikno, Virgin. أصل برسنتي درس تالجرت عندك أن أمس برسنتي درس تالجرت عندك أن دموت أفتوبري عن ذات بس هذا وقوم سويت تكست على كل نيات تكست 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 تل كالين تل كالين تل كالين أفك بنايا سلام سلام ودي فتام بلا يوتيوب قناه بيسكوچ اندي ناچو اني قالني يزي يوتيوب قناه لابالات ارات سنون زاري لنانت ويم دمو كنانت ارداتا فلكن يمطانو او ارداتا كاميرا ميبالو نغر ياسفلكنال فيسلس فيديوچن يسران كتيك توك لاي كتلياجو بوتوچ انانتن فتا زنا يميادرغو فيديوچن يامطان يپوستن نكنايالن اون دمو عريف عريف يهونو ويج يوتان بيتوستم يتاليا يو فيديو چن يكررسن ودن نانتا لما درس زيج جيتا چنن ياتانا ككنو كاميرا لمقزات يتوسنو برو چن أساباس بنا اللارات نگرگن اهونم تينيشي كارنال كتاچ ديسكريبشن لاي ويم دمو كا فيديو بتاش لك بمتاوت ملكو يبانكا كاوتا چنن انصفالن ازي لايا جياس غبا چولن يالا چون متو برنم حمسا برنميون اندت دقفون كنيا غون اندت كومو باكبرو تنتا يكالن فتا زنا يميادرغواچو فيديوچ يكتلالو مولون تكتاتلو سلام هنولي كابتن لمني يا يا سجا ما نيتن دميت عفت اللي نقرأ شوال كلب يا يا برسافر الجوج إما تشو بعاردن أنتم نمت أرسن بلالن يا جناردن أسمع شو زتش كنا من اللي مني حلال أرزج أنتن بطل يا يا نقرأ لهم بلان بكتفو بتبس بك أسمع بلت سكرن تعال تعبت على ولن زندرو يبان بواهنا تلا ملاقي تال كلب ولا تنم يالن من تد انانته غا طله يمطالنيا غا ورالفه واكه متا مالت مانم تطواك مانم كوششاچو علا انانته اني كو بوراجوام كو باغنيو غزي كو تطبالوي اوني تشغرني شنت بيتو نو شنت بيتو لا الماس داردارو انتلال جافتا مسوا محل لا يون اللات ده سوت الف يطلال كو شنتو ده انت ابوچو كان غدو تسبره كو دكو شنت بيتو است بادكو بسفر سرولي وين منونك منونك ودني منونك طواتني وتو تقال غزا ماشي ليورس سو ميو نقا ماشي كذا ما غزتي سملس تنيو زيتي غادي اذا كما سونا تاقال ارلي تنيو وسدوت مندنو من انت مندنو تلالن ياون وسدوت يالكو ارلي اندي مندنو كو سوست نبر يسكت فابي دايبر يولاو لا تاسغباني ميستي وچ ما دري نو فابي دايبر مالت مالو يول لالجو كونجو نو واو واو نات ويني ولاتوني ملسولي هنا السنة سيدرات ولا يبلكوا بلا هون كذا بلا أنا سوا بلا سام كرت بلا سبات س ما ناجو ما دكامي الملان كورس ما ساس بلا بلا سام كرت بلا سدس كم ماشي إيدو تا وتا أنت أنا متبرر لا ما أدري تبقى له أدري بلا لا ما أدري بلا من إيش ها قال ايش ايش انت مداتي هدي فطاري فرا قصبيه يتماتوت اني مكوني مكو فطاري فرا من شي يايه نو انت يايه
ማን ያየ ምን ሰራው ለቃል እኔ እኮ እንደዚህ እኮ እንደዚህ እኮ መጣ አይደል ማን እኔ ሸፍኝ እኮ እንዲህ እኮ ነበርኩ አንተ ነህ እኮ አንተ ነህ እንደዚህ መጣው ያመረው እኔ እንደዚህ መጀመሪያ እንዴ እንደዚህ ያልኳ እንዲህ ነበር አንተ ግን በጣም አጭበርባሪ አንተ እንደዚህ መጣ ሚቀጣ የለም እንዴ አረ ንቁጡኝ እ ሸናዲ ጨርስኩ እኔ ዝግጁ ነኝ አምጣ 200 ብር 200 ብር ይሄው ኳምባላ ግን ዚጋ እንዳሸነ ወንድሜ በዚህ ብር ባካውንት ብከፍታልከው አ ባካውንት አረንካ አኔ ውቂ እኮ ነው እኔ እኮ አልቀጣም ፈልጊ አይደል እኔ ይቀጣው አኔ አልቀጣም አውቂ ነው እኮ ምን አገባኝ እኔ እኔ ያውቂ ትላንትና ስቀጣለኝ እንዴ አንተ እኔ ምንም አውቂ ነው አንተ አይደለም ቀጣው አይደለም እኔ አልቀጣም ነህ ልቀቀኝ አረ እባክህ ና ስክስም ከናያት ብናት ስም ከናያት ብቻ ፎቶ አልፈልግም እኔ ፎቶ ራሴን አረጋዋለሁ ፎቶ ራሴን አረጋዋለሁ ይሄን ገጫም ነሽ ብራዘር እህ ምንድነው ማንሽ ማዘር እርሶ ደሞ አበዙት እናት አልሞተችም እንዴ እኔ ነኝ እንዴ ማዘር ብትለኝ ወይኔ አንቺ ነሽ እንዴ ኒኮ ለምን እንትን ፍቅረኛዬ ነው ይሁት ሁሉ ሁላችሁ ነው ይሁት እንዳታለቅሽ ማለት የእናትን ባመጥፎ ነው እንዳታለቅሽ እንደወጣ ታልቅሽ እንዴት ነው እንደዚህ አንተ እንዳትራገሚ ደሞ እኔ ጉልበት ሽልሳም ማን ነው እንዴት ነው አንተ ብትለኝ እኔ እኮ ሚስት ነኝ እኮ አንቺ እንደናዘራ ለማደንሽ እየቀጣሽኛል አለ በዛ ሳሚኝ ምን ምን አባህ ነው ሰይ ተራገሚው ነው ልጅ ሳፋሪኮም አለ እንዴ አውጥቻለሁ ጋሽ አንድ አውጣ አድገን ልቀቁኝ አንድ አውጣ በእናት እንዴ ይከፈው ሳይቆም እንዴ ልቀቁኝ እኮ አንድ ጨምር አላውጣም ምንድነው አንድ ወደግ ነው ችግራ ባክ ልቀቁኝ ምን አፈሬ ነው እንጂ እኔ ማባልኝ ባክ ካንዴ ጓደኛ አውጥታ ያለ ለኔ ማታውጣ እኔ ሳፋሪኮም ማባልኝ ስራ የለም እያሉ እየሰማው አይደል እንዴ እኮ ለማዘር አውጣላት በቃ ምንድነው ያላውጣ ዘመድ አዝማድ የለም እንዳላ ሰውጥቼ የቀረስ እርሶ አውጣለኝ አንተኛ እንዴ እርሶ አውጣለኝ አ እና ልቀቁኛ እንወጣጣሽ ቆንጆ ብራታ ብሽፈኛ ነው ኳታ ኪቲ ነው ምን ኮቪዮቹ አሪፍ ናቸው ስለዚህ አንድ እመለሳለሁ አባቴም እኮ እንደዚህ ብሎኝ ነው ይቀር አው አብራን ነው ምን ከሰ እሺ የዛሬው የችሎት ጉዳይ ተከሳሽ ቡቤ የአስረግዞ መካድና የሰርቆት ወንጀል ነው እዚህ ያመጣክ ሌባ ነው እሱ ሌባ ነው ሌባ እናም ችሎቱም እንጀምራለን ማለት እሺ ከመጀመሪያ በፊት የዳኛውንና የፖሊሶቹን ድሪፕ ሳላደንቀ አላልፈም ይሜ ያበደ ልባብ ነው ስቀጥል ደግሞ ተከሳሽ ፋጡማን አላስረገዛትም ምክንያቱም ሲጋራሚቱ የነበረው በብሉቱዝ ነው ይሄ ነው ብሉቱዝ ስቀጥል ደግሞ ፋጡማ ያሽቃበጠች ነው እንጂ ተከሳሽ ሰረቀ የተባለው 3 ሜትር ገመድ ብቻ ነው እና ለ3 ሜትር ገመድ ነው ፍርድ ቤት የመጣችሁ ያው ከገመዱ ጫፍ ላይ በሬት አስሮ ነበር ግን ተከሳሽ አላወቀም ነበር ክቡር ዳኛ እዋዋና አላወቀም ክቡር ዳኛ ይሄ ሰውዬ ይዋሻል ውሸታም ነው ይሄ ሰውዬ ውሸታም ክቡር ዳኛ ተከሳሽ እንዴት ውሸታም ይሉታል እናቴ ትሙት ብሎ ምሎላችሁ ይሄን ይቅርታ ግን በጣም አሽቋለት ከለትሽ በጣም አሽቋለት ይቅርታ ግን ግንባርሽ በጣም ሰፊ ነው እሺ ፀሐይ አንጸባርቃል ለሄም ኮክ ይቅርታ ግን የወንድ እንቁልጥያም አይመቸኝም እሺ የወንድ እንቁልጥያም ስነ ስርዓት አሁን ደግሞ የፋጡማን ታሪክ እንሰማለን ማለት ነው ተራይ ነው ክቡር ዳኛ እኔ ተበድያለሁ በኢንስታግራም ፎሎወር ስለመመጠው ይቀናብኛል ክቡር ዳኛ ቦት ነው የምትጠቀሙት ያው ሴትነቴን ተጠቅሞ የልቡን ካደረሰ በኋላ ይኸው በማዋጮ የገዛሁትን በሬ ይዞኝ ይሮጠ ኧረ ዳኛው ሽፍታ አይገባም አልተበደልኩም ፍሪ ውመንስ ፎር ላይፍ እንደዚህ ከሆነማ ላንቺ ነው መፈረድ ያለበት የስ የስ ክቡር ፍርድ ቤት ያሾፍከውን ነገር ባታወራ ይሻላል ምክንያቱም ወይዘሮ ፋጡማ እንደሚታወቀው እየሰከሰች ነው እዚህ ጋር ደግሞ አንቀጽ 5 ደንብ 16 እንደሚለው ከሆነ አስቀያሚ ቺኮች ምንጊዜም ውሸታም ናቸው and they belong to the street yes sir አንተ የመላጣል ሲሰርበኝ ዝም ትሏል አንቺ ስራሽ ይቀጣል we don't give a shit እኛ በህገ መንግስቱ ነው የምንመራው yes sir ለማንኛውም የዲኤንኤ ምርመራው ደርሷል ምን እንዴ መች ወለድኩት ገና አርጉዝ አይደለሁ ያው ናሙናው ከዳኛው ብብት ላብ ስለሚወሰድ አያሳስብም እሺ ችግር ምን እና ምርመራው እንደሚለው ከሆነ ፋጡማ የአራት ወር እርጉዝ የሆነችው ልጅ ቡቤ ዩ አር ኖት ዘ ፋዘር ማ የስ ያው ያው እንደነ ዩ አር ሚሊዮን አይ ዲድ ኖት የስ ኤን አም ኦን ብሎክ ዞር በሉ ልጅ ዞር በሉ ኤን አም ኦን ብሎክ ዋይ ኑ ዩ አር
ሀብታም ጀለሶች ደሞ ደወሉ ያቀራሩብኝ ደሞ እንደለመዱት ሄሎ ማኑች ማን የት እንዳለን ዛሬ አትገምተው የት ናችሁ ደሞ ዛሬ ፍራንሳይና የባላንዶር ሽልማት ፕሮግራሙን እያየነው ነው ምን አንዴ ታስገባችሁ ገንዘብ ነው አብሮ ገንዘብ ሜሲ ፍለፍታችን ያለው ሜሲ ያየው እንዴ ወረኛ እየመጣ ወረኛ እየመጣ ሜሲ ሜሲ ኦ ማይ ጋድ ሜሲ በጣም ካሜራው ሰውጭ አረጋግጥ እንጂ ቶሮ ፎቶ ተነስተን ባላንዶሩ አለ ስራቃት ማለት ይልሻለም ቻው በል ቻው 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 ወይኔ ወይኔ አሬ እዚህ ቤት ቁጭ ብያለሁ እነሱ ከሜሲ ጋር ቁጭ ብሏል ይሄ ህይወት ግን ፍትሃዊ አይደለም እናቴ ልጅ ፍትሃዊ አይደለም ይሄ ህይወት ብላ what the shit ማነክ ከኔ መጣው ኤጀንት 27 ተባላሉ ሌባ ነው ሰውዬ ሌባ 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 ተረጋጋ ኤጀንት 27 ተባላሉ አለቀኝ እኔ ላክኝ ሁለት አማራጭ ማቀበል ተርኬ ነው የግራ ኪኒንና የቀኝ ኪኒን የግራ ኪኒኑን ከዋጥክ 4 አመት ወደኋላ ተመለሰ ችግሮችን የማረም እድል ይኖራል ያኛው የቀኝ ደግሞ ከዋጥክ 5 ሚሊዮን ብር አሁን ይሰጣል 5 ሚሊዮን ብር ነው ተረጋጋ እንጂ ያማልኝ የግራ ኪኒን ከዋጥክ እኮ ወደኋላ ከተመለስክና ጭንቅላትን ከተቀም ከዛ በላይ መስራት ይችላል አዎ እሱ ልክ ነህ እንዴ 4 አመት ወደኋላ ከተመለስኩኝ እኮ የጓደኛዬን ህይወት ማዳን ይችላል አምጣው የግራውን አምጣው የግራውን ነው የምፈልገው እንካ አደራ ደግሞ ሃይሌ ቃሉ እሺ ምቆዩ ከዛ ተመለሳለሽ እሺ እሺ መልካም እድል ይሁን 2012 ነኝ እዛ ጋር ያለሁት እኔ ነኝ ማለት ነው ፎሎው ላረገኝ ፎሎው ባክ መልሳለሁ what the shit ማነህ ይሁን እኔ ማለት አንተ ነኝሽ ሌባ ነው ሰውዬ ሌባ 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 ተረጋጋ እኔ ማለት አንተ ነኝ ከ2016 ነው የመጣሁት ያ ማነህ ብሮ መቀባጥረው ይሁን የፌስቡክ ፓስወርድክ ሳያት ማይሎቭ ነው ግራቂት ላይ ጠባሳ አለብክ ውሻ ደግሞ በጣም ነው የምፈራው እንዴ ይሄ ማንኛውም ሲያቀር ወይ ደግሞ ሀከር ነክ ሀከር ና እሺ ልንገርህ ና እንደውም እዛ ላይ ላይ ሰፈርክሽ what the hell ይሄንን እኮ እኔና ፈጣሪ ብቻ ነው የምናውቀው እውነትን ነው ማለት ነው ቆይ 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 ጥያቄ አለኝ ለኮሮና መድኃኒት ይገኝ ነበር የዓለም ዋንጫ ማን ነው የሚያሸንፈው አርጀንቲና ቆይ ቆይ ቲክቶካችን እንዴት ሆነ 160 ኪ ለዛውም በአጭር ጊዜ ውስጥ የስ የስ ቆይ ቆይ ጥያቄ አለኝ ለአመታት ስንመኘው የነበረው ነገር ተሳካ በል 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 እኔ ግዜ የለኝም ለጉዳይ ነው የመጣሁት ሰማኝ ነገ ጠዋት ማለት ነው አቤሎ ከሰፈር እንዳይወጣ ሰማኛ በታክሲ ወደ ሌላ ሰፈር እየሄደ መኪና አደጋ ስለሚደርስበት እንደምንም ብላ ከሰፈር እንዳይወጣ ከሽው ሰማኛ እንካ እነዚህ ወረቀቶች ደግሞ ከቪዞ ጋር እንዴት ሀብታም እንደምትሆን የሚያስረዱክ ናቸው የአራት አመት የቤቲንግ ውጤትም አለበት ምንድነው ግን ቤቲንግ ደግሞ አደራሽ ጫልቱ ብለ ደረተ ላይ እንዳትነቀስ የሰው መሳቂያ ነው የምታረገ ጥላክ ሄዳ ሰማኛ ቻው በል ተመለስኩኝ ሰማኛለ ቤስት ፍሬንዲ ጓደኛዬ ያው ጓደኛዬ ነህ ጓደኛዬ እስከሆንክ ድረስ ደግሞ እኔ መጣላው ሰው አንተም መጥላት አለብህ እኔ የማይመቸኝ ሰው አንተም የማይመቸኝ አውቃለሁ ቶክሲክ ነው ግን የኔ ጓደኛ እስከሆንክ ድረስ እኔ የማይመቸኝ ሰው አንተም የማይመቸኝ ቤስት ፍሬንዲ እስከሆንክ ድረስ ህጉ እንደዛ ነው እኔ የማይመቸኝ ሰው አንተም የማይመቸኝ አንቺ የማይመቸሽ ሰው እኔ የማይመቸኝ እንደዛ ከሆነ ፍሬንድሺፓችን ሊቀጥል ይችላል ጓደኝነታችን ሊቀጥል ይችላል ካልሆነ ግን እግር ትበላላችሁ ያለ ብር መኖር ትችላለሽ አዎ እንዴት ወቀት ላይ ሰርቼ መኖር እችላለሁ ሰርቼ በምንድን ነው የምኖረው እ በምንድን ነው የምኖረው በቤት በልብስ በምግብ ነው ልብስ በምንድን ነው የምገዛው ዋ ብር ካለኝማ በቃ ለምን ከፍላለሁ ብር እንዳለ የሚታወቅ ከሆነ ብር ከየት አመጣለሽ እኮ አይ